የሚገደል ሰው እንጂ የሚሞት ብሔር የለም። በማዕረግ ጌታቸው። ጥላቻ ሰበብ ይፈልጋል። አብሮ ለመኖርም ሆነ አብሮ ላለመኖር በአንድ አገር ውስጥ አይደለም በትዳር ውስጥ ብዙ ምክንያት አይጠፋም። ምርጫው የትኛው ይበልጣል ማለቱ ነው። አንድነቱን ያስቀደመ ህዝብ ለሚለያዩት ትላልቅ ጉዳዮች ቦታ አይሰጥም። ልዩነትን የወደደ ህዝብ ለአብሮነት መሰረቶቹ ግድ የለውም። የተባበሩት የአሜሪካ ግዛቶች እንደ አገር አንድ ላይ የቆሙት ከአንድነት ይልቅ የሚለያያቸው ነገር በዝቶ እያለ ነው። ፈረንሳውያን እዚህ የደረሱት የቀለምና ቋንቋ ልዩነታቸውን ሳይቀር አሸንፈው ነው። ከዚህ በተቃራኒው አብሮ እንደ አገር ለመኖር አንድ ብሔርና አንድ ሃይማኖት የታደሉት ሶማሊያውያን ልዩነታቸውን አስበለጡ። ፋሪድ ዘካሪያ የተባለው ጋዜጠኛና ጸሐፊ ዓለም ላይ የእርስ በርስ ጦርነት ውስጥ ያሉ አገራት ሰላማዊ ከሆኑት አንጻር ከተመዘኑ የብሔር ልዩነት የሚስተዋልባቸው አይደሉም ይላል። ህንድ ሰላም ሆና ሊቢያ የፈረሰችው በጎሳ ፖለቲካ ነው ማለት በእርግጥ ማሳማኝ አይደለም። በመቶዎች የሚቆጠር ብሔር ተዋህዶ ሀገር በሚፈጠርባት ዓለም አንድ ብሔር ይዘው በመንደር ተቧድነው ሀገር የሚያፈርሱ ዜጎች መኖራቸው ሲታይ ልዩነቱ የሚመነጨው ከብሔር አለመሆኑን እንረዳለን። ከሶማሊያ እስከ ሊቢያ፣ ከሶሪያ እስከ የመን የደረሰው የሀገራት መፈራረስ ብሔርን ምሽጉ ያደረገ እንጂ ብሔርን እውነተኛ ምክንያቱ ያደረገ አይደለም። እንዲህ ከሆነ ሀገራት ዛሬ የሚከስሙበትን እውነተኛ መነሻ ማወቅ ያስፈልጋል። አሌክስ ዳዋል የምስራቅ አፍሪካ ሀገራትን መፈራረስና መዳከም በመረመረበት ጽሑፉ ሶማሊያና ደቡብ ሱዳን ትርምስ ውስጥ የገቡት ጎሳን ሽፋን ባደረገ የፖለቲካ ንግድ ምክንያት ነው ይላል። የዓለም ሰላም ፋውንዴሽን ፕሬዝደንቱ እንዲህ ያለ መከራከሪያ ጎሳ የተነካ ብለው ጦርነት ውስጥ ለተማገዱት ሚሊዮን ሶማሊያውያን የሚዋጥ ባይሆንም ሐቁ ግን እሱ ነው። ከሶማሊያ ጦርነት አትራፊ የሆኑ በሺዎች የሚቆጠሩ ሰዎች ሞቃዲሾ ሰላም እንድትሆን አይፈልጉም። የባይዶዋ ሰላም መሆን ቢዝነሳቸውን የሚያከስረው አላፍት የፖለቲካ ነጋዴዎች መኖራቸው እሙን ነው። ዳዋል የሚመራውን ተቋም ወክሎ ሁለቱን ሱዳኖች ሲያደራድር የገጠመውን ነገር እንዲህ ያስታውሳል። ለሁለቱም ህዝቦች የሚበጅ ሐሳብ ይዘን ወደ ድርድር ገባን። ለህዝባችሁ የእውነት እየታገላችሁ ከሆነ ቢያንስ ለአንድ ዓመት የሚቆይ የተኩስ አቁም ስምምነት አድርጉ፣ ከዚህ ጎን ለጎንም ድርድራችሁን አካሂዱ አልናቸው። በዚህ ጊዜ የደቡብ ሱዳኑ ተወካይ አንድ ዓመት የተኩስ አቁም ለማድረግ ስልክ ደውዬ ፈቃድ መጠየቅ አለብኝ አለ። ከአፍታ በኋላ እንደማይችል ነገረን። መነሻው ግልጽ ነበር። የአንድ ዓመት ተኩስ አቁም ስምምነት ለደቡብ ሱዳናውያን ትልቅ እፎይታ ቢሆንም ለፖለቲካ ነጋዴዎች ግን ኪሳራን ያስከትላል። የዳዋል ትውስታ ከሱዳን አልፎ ሶማሊያም ሲገባ ተመሳሳይ ነው። የሶማሊያ ተፋላሚ ወገኖች የመንግሥትን ሚና ተክተው የሚያካሄዱት ተግባር የቢሊዮን ዶላር ትርፍ እያስገኘላቸው ነው። የጦር አበጋዞች ከሕገ ወጥ የጦር መሳሪያ ዝውውር አንስቶ የገንዘብ ዝውውርና የከሰልና ጫት ንግዱን ተቆጣጥረውታል። ለእነዚህ ወገኖች የሶማሊያ አፍታ ሰላም መሆን ሚሊዮን ዶላር ያከስራል። ስለ እነሱ የሚሞተው ወጣት ግን ይህን አያውቅም። ጎሳውን ማተቡ አድርጎ ይፋለማል። በእሱ ሞት የሚቆምሩትን አለቆቹን አክብሮ ለሀገሩ ብሎ ሀገሩን ያፈርሳል። ይህ እውነት የነገዋ ኢትዮጵያ መዳረሻ ላለመሆኑ ማን እርግጠኛ ይሆናል? ዛሬ ብሔርን ሽፋን አድርገው ጦርነትን የሚመኙ የፖለቲካ ነጋዴዎች አትነሳም ወይ የሚል ነጋሪት እየጎሰሙ ነው። ስለ ሀገር እየሰበኩ ሀገር ማፍረሱንም ተያይዘውታል። ከእነሱ ጀርባ ያለው ወጣት ግን የሚሰማው ታሪክ ሌላ ነው። ቅማንት ወረረ፣ ጎንደር መጣልህ፣ ትግራይ ገደለችህ፣ ኦሮሞ አረደ፣ ሲዳማ አሳደደ፣ ወላይታ አፈናቀለ፣ ወዘተ። የግጭት አበጋዞቹ በየቀኑ ይህንን እየነገሩ ለማይቀረው ጦርነት ተዘጋጁ ይላሉ። በማንነቱ ለተነሳው ህዝብም ሕገ ወጥ የጦር መሳሪያ ያቀርባሉ። ቤት ንብረቱን ሸጦ ጦር መሳሪያ እንዲገዛ ለሚመክሩት ህዝብ በገፍ ሽጉጡን ክላሽንኮቭን ይሸጣሉ። በሚሊዮን የሚቆጠር ትርፍንም ያጋብሳሉ። ለዚህ ንግድ ያልበቁት ትንንሽ የጦር አበጋዞችም በማኅበራዊ ድረገጽ ዘርን ከዘር የሚያጋጩ ጽሑፎችንና ቪዲዮዎችን እየለቀቁ ከሚያገኙት ላይክና ሼር ከጎግል ዳጎስ ያለ ገንዘብ ይቀበላሉ። ከፊት ያለው ጨዋታ ይህ ቢሆንም ተፋላሚ ወገን ግን ከጀርባ ሆኖ ሀገሩን እያፈረሰ ለሀገሩ እንደሚሞት ያስባል። ብሔሬ ስለተነካ ነው እንዲህ የምታገለው ይላል። ጎሳ ምሽግ ነው፣ ብሔር ሽፋን ነው። የአማራ ገበሬ ከትግራይ፣ የኦሮሞ ገበሬ ከደቡብ የተለየ ኑሮ አይኖርም። የኢትዮጵያ ወቅታዊ አለመረጋጋት ምንጩ የጎሳን ጭምብል የለበሰ የፖለቲካ ንግድ ነው። ትናንት ከትናንት ወዲያ ያለው የዘር ፍጅት መነሻው የአማራና ኦሮሞ አሊያም የትግሬና አማራ ህዝብ ጸብ አይደለም። ኢትዮጵያን በውሉ የሚያውቅ ሰው ይህንን ይረዳል። ጸባችን ከሌላ ብሔር ጋር አይደለም። የተለያየ ነው በጎሳችን አይመስለኝም። ጠላታም ያደረገን ኦሮሞ፣ አማራ፣ ትግሬ፣ ወላይታ፣ ሶማሌ፣ ሲዳማ ወዘተ መሆናችን አይደለም።
እንደዛማ ቢሆን አንድ ብሔር ያለ ሶማሊያ ጠንካራ ሀገር ትሆን ነበር። የኛ ጸመነሻው የፖለቲካ ንግድ ነው። ብሔር ምሽግ እንጂ ጠላት አይሆንም። የምንገለው ሰው እንጂ ብሔር የለም። ስለዚህ ወቅታው የርስ በርስ ግጭት ጠላቱ ሰው መሆን ነው። ሰው ሰውን ሲገድል ግን ሰበብ ይፈልጋል። በፖለቲካ ንግድ ውስጥ አትራፊ ለመሆን ደፋ ቀና የሚሉት አበጋዞች ደግሞ አዋጭነት ያለውን መንገድ መርጠው መነሻውን ብሔር ወይም ጎሳ አደረጉልን። የኢትዮጵያን መፈራረስ ከሚመኙ ሀገራት ሳይቀር በገፍ ዶላር እየተቀበሉ የጦርነት ድግሱን ተያያዙት። ይኸው በተበጀልን ቦይ እየፈሰስን ነው። ሀገር እያፈረስን ለሀገር ሞትን እንላለን። ኦሮማይ